ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምናላችሁ። ይህ የ8ኛ ክፍል ኬሚስትሪ ዩኒት 3 ሳይ ኢምፖርታንት ነን ሜታልስ የሚለው ቶፒክ ነው ማለት ነው። እንግዲህ ከዚህ በፊት በዩኒት 2 ስለ ሳም ኢምፖርታንት ሜታልስ በሚለው ርዕስ ውስጥ በርከት ያሉ ነገሮችን ለማየት ሞክረናል። ጀነራል ፕሮፐርቲ ኦፍ ሜታል የሚለው ነገሮችን አይተናል። ከሜታሎች መካከል ደግሞ ስለ ሶዲየም፣ ፖታሲየም፣ ማግኒዥየም፣ ካልሲየም፣ ስለ ጎልድ፣ ፕላቲኒየም፣ አይረን እና ስለመሳሰሉ ሜታሎች ስናይ ነበር። እንዴት ነው የሚገኙ ሜታሊክ ኦራቸው ወይም ኦከራንሳቸው፣ ፕሮፐርቲያቸው እንዲሁም ሲግኒፊካንስ ወይም ጠቀሜታቸውን ስናይ ነበር ማለት ነው። በዛሬው ዕለት ደግሞ የምናየው ሰም ኢምፖርታንት ነን ሜታልስ በሚለው ርዕስ ውስጥ ያለውን አጠቃላይ ነገር፣ ለምሳሌ ጀነራል ፕሮፐርቲ ኦፍ ነን ሜታል የሚል አለ፣ ካርበን አለን፣ ናይትሮጅን አለን፣ ፎስፈረስ፣ ኦክሲጅን፣ ሰልፈር እና በመጨረሻም ዩዝ ኦፍ ኮመን ኮምፓውንድስ ኦፍ ነን ሜታል የሚሉ ቶፒኮች አሉ። በእነዚህ ቶፒኮች የምንወያይ የምንመማር ነው የሚሆነው ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉ ተጋብዛለሁ። ከዛ በፊት ግን ክቡራን የዚህ ቻናል ተከታታዮች፣ ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ በማድረግ ሁሌ የምለቃቸው ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት እጠይቃለሁ። አሁን ወደ ትምህርቱ አልፋለሁ። የመጀመሪያው ቶፒክ እንግዲህ ጀነራል ፕሮፐርቲ ኦፍ ነን ሜታልስ ይሆናል ማለት ነው። ዩኒት ላይ እንግዲህ መጀመሪያ ስናየው የነበረው ጀነራል ፕሮፐርቲ ኦፍ ሜታልስ የሚል ነበር። እዚህ ደግሞ ጀነራል ፕሮፐርቲ ኦፍ ነን ሜታልስ የሚል ነገር እናያለን ማለት ነው። እንደ መግቢያ ኦል ነን ሜታልስ ኤክሴፕት ሃይድሮጅን አር ፋውንድ ኦን ዘ ራይት ሃንድ ሳይድስ ኦፍ ዘ ፔሪዮዲክ ቴብል። ያ ማለት ፒ ብሎክ ላይ ነው የሚገኙት። ፒ ብሎክ ያ ማለት ኤስ ብሎክ፣ ፒ ብሎክ፣ ዲ ብሎክ፣ ኤፍ ብሎክ የሚባል አለ። ኦኬ ከነዛ መካከል ፒ ብሎክ ላይ ነው እንግዲህ ነን ሜታሎች የሚገኙት ከማን በስተቀር ከሃይድሮጅን በስተቀር። ሃይድሮጅን ግን ኤስ ብሎክ ላይ ነው የሚገኘው። ያ ማለት ከሜታሎች ጋር ነው አብሮ የሚገኘው። ስፔሻሊ አልካሊ ከሚባለው ሜታል ጋር ነው አብሮ ግሩፕ ነው የሚገኘው ማለት ነው። ከሱ በስተቀር ሁሉም ነን ሜታሎች በራይት ሳይድ በኩል ፒ ብሎክ ላይ ይገኛሉ ማለት ነው። ዚስ ብሎክ ኢንክሉድስ ሜታሎይድ ኤንድ ፊው ሜታልስ ላይክ አልሙኒየም፣ ቲን እና ሊድ የተባሉ ሜታሎችን አብሮ ይዛል ማለት ነው ፒ ብሎክ። ኦኬ እንግዲህ the number of non-metals are compared to metal in a periodic table are few. When we compare the metal in non-metal, the number of metal is greater than the number of non-metal ማለት ነው። የሜታሎች ብዛት እጅግ በጣም ብዙ ነው ከነን ሜታሎች ጋር ስናወዳደር ማለት ነው። ኢቭን ትራንዚሽን ኤሌመንት ትራንዚሽን እርዝ ሜታል የምንለውን ክፍል ብቻ ብናይ በጣም ብዙ ሜታሎችን የያዘው ይሄ ክፍል ማለት ነው። ኦኬ only 18 elements of the periodic table are classified as non-metal. assume 18 ኤሌመንት ብቻ ናቸው ነን ሜታል። እንግዲህ በፔሪዮዲክ ቴብላችን 118 የሚደርሱ ኤሌመንቶች አሉ። ከ118ቱ መካከል 18ቱ ብቻ ናቸው ነን ሜታል። መቶዎቹ ሜታሎች ናቸው ማለት አይደለም፣ ሜታሎይድም ስላለ። ሜታሎይድ ፕላስ ሜታል is equals to 100 ኤሌመንት አለን ማለት ነው። 18ቶቹ ነን ሜታል፣ መቶዎቹ ሜታሎይድ እና ሜታል ናቸው ማለት ነው። ነን ሜታል contribute a great deal to the growth of country's development. ነን ሜታልስ are used in the manufacturing of fertilizer. ማዳበሪያን ለመስራት ወይም ለማምረት ይጠቅመናል። ሜዲሲኖችን ለመስራት ላይ መድኃኒቶችን፣ ፋብሪክስ፣ ፕላስቲኮችን፣ ቢልዲንግ ማቴሪያል and other significant chemical substances ለማምረት ነን ሜታሎች ትልቅ ጠቀሜታ አላቸው ማለት ነው። The main component of food items are also made of non-metals. እንግዲህ የምንመገበው ምግብ ሁላ ሳይቀር የተሰራው ከነን ሜታሎች ነው ማለት ነው። ኦኬ ይሄን ከሆነ እስኪ ጀነራል ፕሮፐርቲያቸውን ጀነራል ፕሮፐርቲ ኦፍ ነን ሜታል የሚባሉትን ማለት ነው። ኦልሞስት ወደ 8 የሚደርሱ ፕሮፐርቲዎች አሉት። ልክ ሜታል ላይ እንዳየናቸው ሁላ የነን ሜታል ፕሮፐርቲዎችንም እናያለን ማለት ነው። ሜታል ላይ ወደ 8 የሚደርስ ፕሮፐርቲ ያዘላል። አሁንም ነን ሜታል ላይ ወደ 8 የሚደርሱ ጀነራል ፕሮፐርቲ ኦፍ ነን ሜታል የሚሉትን እናያለን ማለት ነው። የመጀመሪያው ነን ሜሌቢሊቲ ኤንድ ነን ዳክታይሊቲ። ሜታል ምን ነበረ? ሜሌብል ነው፣ ዳክታይል ነው። ነን ሜታል ግን የዚህ ተቃራኒ ነው ማለት ነው። ነን ሜታልስ are generally brittle and hence cannot be beaten into a sheet or drawn to wire. ነን ሜታሎች እንግዲህ ተሰባሪዎች ናቸው። በቀላሉ ሊሰበሩ የሚችሉ ልክ እንደ ብረት ሊለጠጥ ወይም ሊጠፈጠፍ የማይችል ወደ ትንሽ ቀጫጭን ሽቦች ወይም ቀጫጭን ነገር ልንመዘምዘው የማንችለው
ነገር ነው ማለት ነው ነን ሜታል። ኢን አዘር ወርድ ነን ሜታልስ አር ነን ሜሌብል ኤንድ ነን ደክታይል ማለት ነው በላ ቋንቋ። ያ ማለት ብሪትል መሆን የሚችል ከሆነ ወይም ኢዚሊ ብሬክ የሚያደርግ ከሆነ ነን ደክታይል ነው፣ ነን ሜሌብል ነው፣ መመዝመዝም መጠፍጠፍም የማይችል ማለት ነው። ኦኬ ስለዚህ ምን ይላል? when stress is applied to a non-metal they shatter into piece። ያ ማለት የሆነ ስትረስ ወይም የሆነ ፎርስ አፕላይ ስናደርግ ነን ሜታሎች ላይ በቀላሉ እንደሚያደርጉት ብሬክ ነው የሚያደርጉት። ብረት ቢሆን ግን ምን እንደሚያደርገው ወይ ሜሌብል ይሆናል ወይም ደክታይል ይሆናል ማለት ነው ፎርስ አፕላይ ስናደርግበት። ኦኬ ሁለተኛው ባህሪ ደግሞ ፑር ኮንዳክተር ኦፍ ሂት ኤንድ ኤሌክትሪሲቲ። ነን ሜታልስ አር ጀነራሊ ፑር ኮንዳክተር ኦፍ ሂት ኤንድ non-conductor of electricity. That means non-metal cannot transfer heat as well as electricity. ስለዚህ non-metaloች ኤሌክትሪሲቲ የማያስተላልፉም ሙቀትን የማያስተላልፉም። ኦኬ ካርበን ለምሳሌ ካርበን ግራፋይት is an exception ይላል እዚህ ላይ። ካርበን እንደ ምሳሌ እንውሰድና ኤክሰፕሽን አለው። ያ ማለት ካርበን ኤሌክትሪሲቲ ትራንስፈር ማድረግ ይችላል። ኤሌክትሪሲቲ ሂትን አላልንም። ኤሌክትሪሲቲ ለምሳሌ ቻርኮል እንውሰዱ። ቻርኮል ቤታችን ላይ ለምግብ ማብሰያ የምንጠቀምበትን ቻርኮል ወይም ከሰል። ኦኬ ከሰል ጋር ኤሌክትሪክ ብታገናኙ ቀጥታ ነው የሚያስተላልፈው። ይሄን እኔ ራሴ ሰልየዋለሁ። ለመሞከር አይደለም የሰለልኩ ሳላቅ ማለት ነው። ሳላቅ አዳፕተር ላይ የሆነ ብረት ነገር እንትን ብሎ እሱም በከሰል ስነካው ቀጥታ ነው ያዘኝ። ያ ማለት ምን እያልኳችሁ ነው? ካርበን ወይም ግራፋይት is an exception from non-metal that transmit electricity or that conduct electricity ማለት ነው። ስለዚህ ካርበን እንደ ኤክሴፕሽን ትወስዳላችሁ። ሌሎች ነን ሜታል ግን ሂት ኤንድ ኤሌክትሪሲቲ ትራንስፈር ማድረግ አይችሉም። ካርበን ትራንስፈር የሚያደርገው ኤሌክትሪሲቲ ብቻ ነው፣ ሂትን ግን ኮንዳክት ማድረግ አይችልም ማለት ነው። በዚህ እንድትረዱልኝ እፈልጋለሁ ማለት ነው። ሶስተኛ the physical state non-metals exist in solid, liquid and gaseous state at room temperature። ኦኬ ሜታሎችን ስናይ እንደነበር ያ ሜታሎች ከሜርኩሪ በስተቀር ሁሉም ሶሊድ ናቸው ብለናል። ሜርኩሪ ግን አን ኤክሴፕሽን ነው። በምን ስቴት ነው የሚገኘው? በሊኩዊድ ስቴት ይገኛል ብለናል። ነን ሜታል ግን በሶስቱም ስቴት አሉ። ለምሳሌ ካርበን፣ ሰልፈር፣ አዮዲን፣ ፎስፈረስ አር እነዚህ ምንድን ናቸው? ሶሊድ አት ሩም ቴምፕሬቸር። ካርበን ለምሳሌ ቻርኮል የሚለውን ወይም ከሰል የሚለውን እንደ ምሳሌ አድርጋችሁ መውሰድ ትችላላችሁ። ሌሎቹ ስለ በአካባቢያችን ስለሌሉ ወይም በቀላሉ ልናያቸው ስለማንችል ነው ሶሊድ ይሁኑ ሊኩዊድ ይሁኑ ማናቃቸው ማለት ነው። ኤኒዌይስ ካርበን፣ ሰልፈር፣ አዮዲን እና ፎስፈረስ ከሶሊድ ይመደባሉ። ብሮሚን ደግሞ ከምን ይመደባል? ኢዝ ሊኩዊድ። ኦኬ ብሮሚን እንደውም the only non metal ሳይሆን አይቀርም። I am not quite sure but bromine is liquid at room temperature whereas hydrogen, oxygen, fluorine, chlorine, nitrogen are gaseous non metal ይባላሉ። እንግዲህ ሃይድሮጅን፣ ኦክሲጅን፣ ፍሎሪን፣ ክሎሪን እነዚህ ጋዝ ናቸው። ኦኬ ሊኩዊድ እንጥቀሱ ከተባለ ብሮሚን ነው። እንግዲህ እስካሁን ከዚህ ቀደም 7ኛ ክፍል ወይም 8ኛ ክፍል አይቼዋለሁ። ብሮሚን is the only liquid non metal ኤሌመንት ነው፣ ኮምፓውንድ አይደለም። ኤሌመንት ኮምፓውንድ ከሆነማ እነ ዋተር ሁላ አሉ። ኦኬ ብዙ ሌሎች ነን ሜታሊክ የሆኑ ኮምፓውንዶች አሉ። ግን ከኤሌመንት ውስጥ ወሰድነው ብሮሚን is the only liquid non metal እንላለን ማለት ነው። አራተኛ ደግሞ ነን ሉስትረስን ሜታል ላይ ስናይ አብረቅራቂ ማለት ነው። ነን ሉስትረስ ማለት አያብረቀርቅም ማለት ነው። ነን ሜታልስ are generally non lustrous and dull. አዮዲን and graphite are the only lustrous non metal። አዮዲን እና ግራፋይት ግን እንደ ኤክሴፕሽን ይወሰዳሉ ማለት ነው። ኦኬ እነሱ ምን ያደርጋሉ? ያብረቀርቃሉ ማለት ነው። ወይም ብርሃን ሪፍሌክት የማድረግ ምን አላቸው ማለት ነው? ባህሪ አላቸው ማለት ነው። and the fifth property is tensile strengths. Non-metals have low tensile strengths. Tensile strength is the ability to be stretched or the amount of weight it can hold without breaking. Therefore, non-metals are not strong and get easy breaking ይላል። የማለት tensile strength ማለት ነው የሆነ amount of force apply ይደረግበት። ቴንሳይል ስትሬንግዝ እንግዲህ የሆነ ፎርስ አፕሊኬሽን ላይ ነው ያለው። አፕላይ ሲደረግበት ሆነ ማቴሪያል ላይ ያ ማቴሪያል ስትሬች ማድረግ ከቻለ ምን ሳይሆን ብሬክ ሳይሆን
ሳይሰበር ስትሬች እያደረገ የሚቆይ ከሆነ ቴንሳይል ስትሬንግዙ ሃይ ነው እንለዋለን። ነገር ግን ይህ ነገር ነን ሜታሎች ላይ አይሰራም። they can be easily broken ነው የሚያደርጉት፣ በቀላሉ ነው ብሬክ የሚያደርጉት ማለት ነው። ቴንሳይል ስትሬንግ ወይም ፎርስ አፕላይ ሲደረግባቸው ማለት ነው ነን ሜታሎች ላይ። ሌላኛው ዴንሲቲ፣ ነን ሜታልስ possess low density okay they are light as compared to metal። ከሜታል ጋር ስናወዳድራቸው ዴንሲቲያቸው ሎ ነው። እንደምታውቁት አሁን ለምሳሌ ሃይድሮጅንን ኦክሲጅንን እነዚህ ጋዞች ናቸው። የጋዝ ዴንሲቲ ደግሞ በጣም ትንሽ ነው፣ በጣም ትንሽ ከሶሊድ አንፃር ስናየው ማለት ነው። ከሜታል አንፃር ደግሞ እንዳጠቃላይ ስናየው ነን ሜታልስ possess low density እንላለን ማለት ነው። so they are light as compared with metal ማለት ነው። and the seventh characteristics of property is texture. non metals are generally soft. however carbon diamond is an exception. ከካርበን አሁን ካርበን ሁለት አይነት ካርበን ነው እያየን ያለን፣ ካርበን ዳያመንድ እና ካርበን ግራፋይት። ካርበን ዳያመንድ ምንድነው? ኤክሴፕሽን ነው፣ እንደ ኤክሴፕሽን ነው። ያ ማለት ሃርድ ነው፣ ሶፍት አይደለም ቴክስቸሩን ስናይ ማለት ነው። so diamond is very hard. in fact diamond is the hardest natural substance ከሚታወቁ ናቹራል ሰብስታንሶች ሃርደስት የምንለው ዳያመንድ ነው። ዳያመንድ እንግዲህ ማንኛውም ነገር ለመቁረጥ እንጠቀምበታለን፣ ምክንያቱም በጣም ስትሮንግ ስለሆነ። ኢቭን መስታየትን፣ ብረቶችን፣ ብዙ ነገሮችን ለመቁረጥ የምንጠቀምበት ማንን ነው? ዳያመንድን ነው። ለምንድን ነው እሱን ለመቁረጫነት የምንጠቀመው? because the hardest element in nature ማለት ነው፣ በተፈጥሮ ሃርደስት ከሚባሉ ኤሌመንቶች መካከል ዳያመንድ ስለሆነ ማለት ነው። and the last property of non-metal is melting and boiling point. all non-metals except carbon in the form of graphite. እንግዲህ ካርበን either graphite or diamond ነው ብለናል። so ከግራፋይት በስተቀር possess low melting and boiling point. ካርበን ግራፋይት is non-metal but possess high melting point አለው ማለት ነው። so ከግራፋይት በስተቀር ሁሉም non-metaloች ምንድናቸው? ሎ የሆነ melting point አላቸው ማለት ነው። ሎ melting pointአቸው ሎ ነው ማለት boiling pointአቸው በተመሳሳይ ሎ boiling point አላቸው ማለት ነው። እንግዲህ 8 የሚደርሱ የnon-metallic ካራክተር ወይም ፕሮፐርቲ እነዚህን ይመስላል ማለት ነው። so ወደ እያንዳንዱ non-metal ስንገባ የመጀመሪያው ካርበን ነው። እንግዲህ ካርበን የመጀመሪያው ኦክራንሱ እንዴት ነው የሚገኘው? ኦኬ have you been already introduced in ዩኒት 1 ላይ እስቲ ታስታውሳላችሁ ስለ ሃይድሮካርበን ስናወራ። ሃይድሮካርበን ማለት ካርበን ኮንቴኒንግ ኮምፓውንድ ብለን ተማምረናል። ካርበን is the base of all forms of life on the earth። እንግዲህ ካርበን ሊቪንግ ቲንጎች በሙሉ ካርበን ይዟል። ስለዚህ the basis of all forms of life on the earth ያለው ለዛ ነው። so carbon is also the major component in a very large masses of carbonate rock። ለምሳሌ ካርቦኔት ሮክ የምንላቸው እነማን ነው? ላይምስቶን፣ ዶሎማይት and ማርብል የሚባሉት የካርቦኔት ሮኮች ናቸው። so ካርበን የነዚህ ሜን ኮንተንት ነው ወይም ኮንስቲቲዩት ነው። ይሄ coal is the largest commercial source of mineral carbon። ቻርኮል ነው ኮል የምንለው እንግዲህ ከሰል የምንለው ማለት ነው። ከሰል ካርበን የሚገኝበት ዋነኛ መገኛው ነው። ለምሳሌ አንትራሳይት contains 92 እስከ 98% of carbon ይዛል እንግዲህ ኦኬ so carbon is group 4 element and is distributed widely in nature። ኦኬ ከግሩፕ 4A ውስጥ ነው የሚመደበው ወይም ካርበን ፋሚሊ በሚባለው ውስጥ ነው የሚገኘው ማለት ነው። carbon is present as carbon dioxide in the atmosphere and is dissolved in all natural water። ኦኬ so ካርበን ብዙ ጊዜ ከማን ጋር ይገኛል? ከካርበን ዳይኦክሳይድ። ካርበን ዳይኦክሳይድን ደግሞ በአካባቢያችን ሁሌ የሆነ ነገር ሲቃጠል የምናገኘው ጋዝ ነው ማለት ነው። ኦኬ እና ደግሞ በዋተር ምን መሆን ይችላል? ዲዞልቭ መሆን ይችላል ነው የሚለው። ካርበን ኤግዚስት mainly in 3 allotropic form ይገኛል። allotropic ማለት ነው is the property of some chemical elements to exist in 2 or more different forms under the same physical state። ኦኬ under the same physical state ማለት either solid ወይም liquid ወይም gas
ሆኖ በተለያየ ፎርም መገኘት ከቻለ ያ ኤሌመንት ምን ይባላል ወይም የአይነት እንትን ምን ይባላል ክስተት አሎትሮፒ ይባላል። አሎትሮፒ the property of some chemical elements to exist in two or more different forms under the same physical state የምንለው ለዛ ነው። ስለዚህ the different forms of those elements are known as allotrope ይባላል። allotrope for example allotropes of carbon የምንለው ማን ነው? ዳያመንድን ግራፋይትን እና ፌለራንስ የሚል ፉለረንስ የሚል ነገር አለ ማለት ነው። ፉለረንስ እንግዲህ ብዙ ጊዜ አይታወቅም። most of the time የሚታወቁ ዳያመንድ እና ግራፋይት ናቸው። ሁለቱ በጣም ዌል ናውን የሚባሉ አሎትሮፒ ናቸው ማለት ነው። የካርበን ግን ሶስተኛ ማንን ፉለረንስ የሚባል ሌላኛ ሶስተኛ አሎትሮፕ አለው ማለት ነው የካርበን። So graphite is one of the softest known material while diamond is one of the hardest. ቅድም እንደ ኤክሴፕሽን ስንሰጥ የነበረው አብዛኛውን ሜታሎች ወይም ሁሉም ማለት ይቻላል ቴክስቸራቸውን ስናይ ሶፍት ናቸው ብለናል ኤክሴፕት ዳያመንድ ስንል የነበረ ለዛ ነው። ስለዚህ ግራፋይት ሶፍት ነው፣ ዳያመንድ ደግሞ ሃርደስት ኤሌመንት ነው ማለት ነው። and the discovery of ፉለረንስ እንግዲህ C60 ተብሎ ነው ሪፕሬዘንት የሚደረገው is more recent ማለት በቅርብ ነው የተገኘ የፉለረንስ የሚባለው። እንደነገርኳችሁ most ዘታይ የሚታወቁ ዳያመንድ እና ግራፋይት ናቸው። በቅርብ ጊዜ የተገኘ አሎትሮፒ ነው ማለት ነው። ካርበን የሚገኝበት አሎትሮፕ ነው ማለት ነው። as of the early 21st century these new forms of carbon is the subject of great interest. okay አሁን እንግዲህ መቼ በ21ኛው ክፍለ ዘመን ማለት ነው። በ21ኛው ክፍለ ዘመን ኦልሞስት ስንኖርበት የነበረው አሁን ያለፈው አመት ማለት እንችላለን። አሁን 20 ስንተኛው ላይ 22ኛው ላይ ክፍለ ዘመን አካባቢ ነው ያለነው። ኦኬ ስለ ክፍለ ዘመን ሌላ ርዕስ ላይ ነው ያለ ባይዘው። so anyways በ21ኛው ክፍለ ዘመን ወይም በ21ኛው ሴንቸሪ አካባቢ ነው የአሎትሮፒ የተገኘው እና እጅግ በጣም ወሳኝ ሆኖ ነው የተገኘው ማለት ነው። the chemical and physical property of the fullerenes are still under study in both pure and applied research laboratories ማለት ነው። ስለዚህ እንዳጠቃላይ ካርበን መገኘው ነው የሞከራውን ስንዋራ በሶስት አሎትሮፒዎች ይገኛል። ያ ማለት በዳያመንድ በግራፋይት እና በፍሎረንስ አሎትሮፖች ውስጥ ይገኛል ብለን እንደመድማለን ማለት ነው። so በዚህ መልኩ ትይዙልኛላችሁ ማለት ነው። ፍሎረንስ ደግሞ በቅርብ ጊዜ እንደተገኘና በቅርብ በ21ኛው ሴንቸሪ ማለት አሁን ባለንበት ዘመን የተገኘ መሆኑንም መረዳት መቻል አለብን ማለት ነው። ሌላኛው ቶፒክ ምንድነው? ዩዝ so የካርበን ጠቀሜታ ምንድነው? ስለ ካርበን መገኘት ይሄን ያልከዋራ ካርበንስ እንዴት ነው የሚገኘው? Carbon as a charcoal, soot and coal has been used since prehistoric time. ድሮ ነው የነገር የሚታወቀው በቻርኮል እና በኮል አማካኝነት ድሮ ነው የሚታወቀው። Carbon as a diamond has also been known since a very ancient time ነው ድሮ ነው የሚታወቀው። okay diamond have attractive appearance and hence are used in jewelry, but they are also very industrial use because they have a high heat conductivity. They dissipate heat quickly and are extremely hard. አሁን እንግዲህ ምንድነው ዳያመንድ አኒሸንት ታይም ነው የታወቀው እና ለምንድነው የሚያገለግለው? ለጆለሪ መስሪያነት ያገለግላል because attractive የሆነ appearance ነው ያለው። ዳያመንድ አሁን በጣም ውድ እንደሚባል በጣም በውድነት ደረጃ ከኤሌመንቶች እንግዲህ ከወርቅም በላይ ዳያመንድ ነው። ዳያመንድ ምን እንለው ማለት አልማዝ የምንለው ማለት ነው። ባጭሩ በአማርኛው አልማዝ የምንለው ክፍል ማለት ነው። so እጅግ በጣም ውድ የሚባል እንዲሁም ሃርድ ከመሆኑ የተነሳ ደግሞ ኢንዱስትሪዎች ላይ ለተለያየ ጥቅምነት ወይም አገልግሎት እንዲውል ይደረጋል ማለት ነው። so diamond are used as abrasive and in drilling bits for cutting steel and other hard material. okay በጣም ስትሮንግ ስለሆነ ስቲሎችን ወይም ብረቶችን እና ሌላ ስትሮንግ የተባሉ ኤሌመንቶችን ወይም ማቴሪያሎችን ድሪል ለማድረግ ወይም ለመብሳት ለመቁረጥ ከት ለማድረግ እንጠቀምበታለን ማለት ነው። ኦኬ ስለዚህ እሱን ነው የሚለን። ግራፋይትን ስናይ ደግሞ ግራፋይት is perhaps most familiar as the lead in ምንድነው የሚል ፔንስል ግራፋይት። ይሄ ደግሞ ግራፋይት የምንለው ፔንስላችን ላይ ወይም እርሳሳችን ላይ ያለው ምንጽፍባት ክፍል
ያ ግራፋይት ይባላል ያ ክፍል። አሁን እንትን ላይ ራሱ አለ እዚህ ሴል ላይ ባትሪ ሴል ወይም ባትሪ ድንጋይ የምንለው ላይ መሃሉ ላይ ያለችው ነገር ማለት ነው። ሶ እንደውም ይለናል እዚህ ላይ ግራፋይት is used for electrode in dry cell and industrial electrolysis reaction። ስለዚህ ባትሪ ድንጋይን ስንቀጠቅጠው መሃሉ ላይ ዘንግ የመሰለ ነገር አለ። ስለዚህ ያ ዘንግ የመሰለው ነገር ምንድነው? ግራፋይት ነው። ያ ምን ያደርጋል? ኤሌክትሪሲቲን ትራንስፈር ማድረግ ይችላል ወይም ኮንዳክተር ነው ግራፋይት ማለት ነው። ለዛ ነው ካርበን ትራንስፈር ማድረግ ይችላል። ከነን ሜታሎችን አሁን ፑር የሆነ ኮንዳክቲቭ ወይም ሂት ኤንድ ኤሌክትሪሲቲ ኮንዳክት ያደርጉ ፑር ናቸው ብለን ኤክሴፕት ካርበን ያልነው ይሄ ነገር ስላለ ነው ማለት ነው። ስለዚህ ግራፋይት ምን አይነት ነው ብላችሁ ለምትጠይቁ እርሳሳችሁ ውስጥ ያለችው ዘንጓ ቀጭኗ ዘንግ ወይም ምንጽፍባት አሊያም ደግሞ ድራይ ሴል ላይ ወይም ባትሪ ድንጋይ ላይ ውስጥ መሃሉ ላይ ያለው ዘንጉ ነገር ግራፋይት ነው። ያ ነገር ኤሌክትሪሲቲ ያስተላልፋል እንዳትሞክሩት። Okay, so it can also withstand high temperature leading to its use in France ማለት ነው የተለያዩ ሜታሎችን ለማምረት የምንጠቀምበት ፕሮሰስ ነው። ለምሳሌ አይረን ላይ አይረን ፍራንስ አለ አይረን ለማምረት የምንጠቀምበት ማለት ነው from the mineral ore ወይም ከኦሩ ላይ ሜታሉን ለማውጣት የምንጠቀምበት ምን ይባላል? ፍራንስ ይባላል። ስለዚህ እዛ ላይ እንጠቀምበታለን። ለምንድን ነው መጠቀም ያስፈልገን? ቴምፕሬቸርን ሪዚስት የማድረግ ከፍተኛ አቅም ስላለው ማለት ነው። So graphite is quite soft and cleaves easily between its layer, hence it has a lubricant property, okay, which contrast with the abrasive property of diamond. አሁን እንግዲህ ከዲያመንድ ጋር ስናወዳድረው እንደምታዩት ምንድነው? ይሄው ሻይኒ ነው አብረቅራቂ ነው እንደምታዩት እዚህ ላይ እንደምታዩት ብላክ ቢሆንም ማለት ነው። ከዳያመንድ አንፃር ደግሞ ስናወዳድረው ሶፍት ነው። ዳያመንድ ግን ሶ ሃርድ ነው የምንለው ማለት ነው። ስለዚህ ስለ ላይ እንደምታዩት ዳያመንድ ይሄንን ይመስላል። በጆለሪ ደረጃ ነው እዚህ ላይ የምታዩት። እዚህ ደግሞ ግራፋይት የምንለው የካርበን አይነት ነው ወይም የካርበን አሎትሮፕ ነው ማለት ነው። ኔክስት ኤሌመንታችን ደግሞ ናይትሮጅን ነው። ናይትሮጅን እንግዲህ ካርበን እንዴት እንደሚገኝ ጠቀሜታውን አሎትሮፖችን ካየን አሁን ደግሞ ማን ያለን ናይትሮጅን እናያለን ማለት ነው። ኦክራውስን ስናይ ናይትሮጅን እንግዲህ በሞለኪውል ፎርም ነው የሚገኘው is the most abundant element in the atmosphere. About 4/5 of the atmosphere air is free nitrogen. እንግዲህ 4/5 ማለት 4/5 የሚሆነው ናይትሮጅን በአትሞስፌር ላይ ከሚገኙ አየሮች መካከል እሱ ነው። በቃ አትሞስፌር ላይ ያለ አየር አለ ኢቭን የምንተነፍሰውን ኦክሲጅንን ጨምሮ። ስለዚህ 4/5 የሚይዘው ናይትሮጅን ነው ማለት ነው። The most important gas present in a dry atmospheric air is oxygen about 21%, carbon dioxide 0.03, nitrogen 78% by volume ማለት ነው። እንግዲህ በይዘት የምንተነፍሰው ኦክሲጅን ራሱ 21% ብቻ ነው። ናይትሮጅን ግን ስንት ይዛል? 78% ያክል ይዛል ማለት ነው። አስቡት ምን ያክል ብዙ እንደሆነ ማለት ነው። So nitrogen does not react easily because the element is composed of diatomic molecule. እንግዲህ diatomic molecule ማለት ሁለት ኤሌመንቶችን ባንድ ላይ የያዘ ወይም as a molecule form ስለተቀመጠ ከሌሎች ኤሌመንቶች ጋር ኬሚካል ሪአክሽን የማድረግ አቅሙ ዝቅተኛ ነው ማለት ነው። ያ ማለት ልክ ስቴብል ሆኗል ማለት ነው። ወይም ኢነርት ሆኗል ወይም ኢንአክቲቭ ነው ማለት ነው ለኬሚካል ሪአክሽን። ኦኬ ስለዚህ the atoms of which are held together very strongly by triple bond ስለ ቦንድ ደግሞ ምናልባት 10ኛ ክፍል ወይም 9ኛ ክፍል ነው ያለ ቦንድ ትሪፕል ቦንድ ዳብል ቦንድ ሲንግል ቦንድ የሚባል ነገር አለ። ሶ ምንድነው የሚለን በትሪፕል ቦንድ ማለት በጣም ስትሮንግ የሆነ ቦንድ ነው። በዚህ ቦንድ ሁለቱ ናይትሮጅኖች ስለተያዙ ከሌላ ኤሌመንት ጋር ኬሚካል ሪአክሽን የማድረግ አቅሙ ዝቅተኛ ነው ማለት ነው። only when sufficient energy is supplied it breaks those bonds does nitrogen react. እንግዲህ ከፍተኛ የሆነ ጉልበት ሲያገኝ ወይም ሂት ኤነርጂ ሊሆን ይችላል ሲያገኝ እነዚህ ቦንዶች ይሰበሩና ከሌላ ኤሌመንት ጋር ኬሚካል ሪአክሽን ማድረግ ይችላል ይለናል። nitrogen is much less reactive than oxygen and when substances are burned in air they react with oxygen more than nitrogen.
አሁን እንግዲህ ነገሮች ሲቀጣጠሉ ከኦክሲጅን ጋር እንጂ ከናይትሮጅን ጋር የመቀጣጠል አቅማቸው ዝቅተኛ ነው because ምንድነው ናይትሮጅን is less reactive than oxygen ስለሆነ ማለት ነው። ሶ እዚች ላይ ትንሽ የአክቲቪቲ ያለ ላብራቶሪ ውስጥ የምትሰራ ነች ማለት ነው። ላብራቶሪ ሪፖርቱን ጻፉ ነው የሚለን። ስለምንድነው ማለት ነው? ስለ ናይትሮጅን እና ኦክሲጅን የተጠና ጥናት ነው ማለት ነው። እሱ ላብራቶሪ ውስጥ የሚሰራ ነው የሚሆነው ማለት ነው። ሌላው ምንድነው የናይትሮጅን ጠቀሜታ ምንድነው? ናይትሮጅን እንግዲህ in the molecule form ከተገኘ 78% የሚሆነው አትሞስፌሪክ አየር ናይትሮጅን ከሆነ ጠቀሜታው ምንድነው? ይህን ያህል ናይትሮጅን ለምን እንደሚጠቅመው? Nitrogen is an essential element in living organisms. It occurs in all protein and in many other biologically important molecules. Animal get nitrogen through food. አሁን እኛ እንስሳዎች ወይም አኒማል የምንባለው ናይትሮጅን የምናገኘው በምን በኩል ነው? በመተንፈስ አይደለም። ልክ እንደ ኦክሲጅን እየተነፈስን አይደለም የምናገኘው። በምግባችን በምንመገበው ምግብ ነው የምናገኘው። እናም ለሰውነታችን እጅግ ኢምፖርታንት ነው። ኦኬ what about plants ይለናል። ለምሳሌ አሁን አኒማሎች ኦክሲጅንን በምግብ መልኩ ያገኙታል ካል እጽዋቶችስ? ናይትሮጅን፣ ፎስፈረስ፣ ፖታሺየም NPK እንለዋለን። ናይትሮጅን፣ ፎስፈረስ፣ ፖታሺየም ማለት ነው are the major element or macronutrient that plants should get through fertilizer. እንግዲህ ማይክሮ ኒውትሪየንት እና ማክሮ ኒውትሪየንት የሚባል አለ እጽዋቶች በስራቸው በኩል የሚያገኙት ማለት ነው ኒውትሪየንት። ሶ NPK የሚባለው ናይትሮጅን፣ ፎስፈረስ እና ፖታሺየም ከማክሮ ነው የሚመደበው በጣም በትልቁ ከሚጠቀሙት ኒውትሪየንት መካከል ማለት እጽዋቶች ከሚጠቀሙት ኒውትሪየንት መካከል ማለት ነው። እና በየት በኩል ነው የሚያገኙት? በፈርቲላይዘር በኩል ነው የሚያገኙት ልክ እንደ ማዳበሪያ ማለት ነው። Among these nitrogen is the most important one. Although nitrogen exists in large quantity in atmosphere, it cannot be used directly by most plants and animals. እንደነገርኳችሁ 78% by volume ቢሆንም እንኳ ዳይሬክትሊ ናይትሮጅንን መጠቀም አንችልም ማለት ነው። ኢንዳይሬክትሊ ግን እጽዋቶች በማዳበሪያ በኩል በስራቸው ሲያገኙት እኛ እንስሳዎች ደግሞ ወይም አኒማሎች በምግባችን በኩል እናገኘዋለን ማለት ነው። So nitrogen molecule first must fixed, that is converted into a compound that are more rapidly usable by living organism. Plants take up nitrogen in the form of soluble nitrate. እንግዲህ ይህን ናይትሬት እያያችሁት ነው። ምን ይዟል? ናይትሮጅን ይዟል። ቀጥታ N2 ሞለኪውልን አይደለም የሚጠቀሙት ናይትሬትን። ኦኬ ኦር ምን ይባላል? አሞኒየም አዮን ማለት ነው from the soil ከምኑ ነው የሚያገኙት? ከአፈሩ ነው የሚያገኙት። ኦኬ ናይትሮጅኑ ወደ ናይትሬት ፎርም ወይም አሞኒየም እንደምታዩት ምን ይዟል? ናይትሮጅን ይዟል ማለት ነው። ስለዚህ በዚህ ፎርም ከሶይሉ እጽዋቶች ያገኙታል ማለት ነው። እጽዋቶችን እኛ ስንመገብ ደግሞ እኛ ያገኘነው ማለት ነው። ናይትሮጅን is used to produce ammonia by reacting it with hydrogen by the process called Haber process ይባላል። በሃበር ፕሮሰስ በሚባል የፕሮሰስ አይነት ምን ይፈጠራል? አሞኒያ ማንን ከማን? ናይትሮጅንን ከሃይድሮጅን ጋር ሪአክት በማድረግ ማለት ነው። ኦኬ ስለዚህ plants get only a very small amount of nitrogen through microorganism. በማይክሮኦርጋኒዝም በኩል የሚያገኙት በጣም ትንሽ ነው። ማይክሮኦርጋኒዝሞች እንግዲህ ለፕላንቶች በጣም ጠቀሜታ አላቸው ማለት ነው። ሶይሉን ፈርታይል እንዲሆን በማድረግ አፈሩን ለምግብነት ለእጽዋቶች ምግብነት እንዲውል በማድረግ ከፍተኛ አስተዋጽኦ ያደርጋሉ ማይክሮኦርጋኒዝሞች። ስለዚህ በማይክሮኦርጋኒዝሞች በኩል የሚገኘው ናይትሮጅን እጅግ በጣም ዝቅተኛ ነው ይለናል። Whereas decomposition and decay of dead plants and animals provide large quantity of nitrogen to plants. እንግዲህ የሞቱ እንስሳዎች ሊሆን ይችላል። ኦኬ ወይም የእጽዋቶች ብስባሽ ለምሳሌ የተፈጥሮ ማዳበሪያ እኮ የሚሰራው ልክ እጽዋቶችን በማለት በአፈር ውስጥ በመቅበር ከዛ ወደ አፈርነት እንዲቀየር በማድረግ ወይም የእንስሳቶችን ጽድጃ እሱን ነገርም ወደ ተፈጥሮ ማዳበሪያነት መቀየር ይችላል። ያ ማለት ነው በዛ ጽድጃ ውስጥ ምን ይዟል ማለት ነው? እንደ አሞኒያ አይነት ይዟል። አሞኒያ ደግሞ በውስጡ ምን ይዟል? ናይትሮጅን ይዟል። ናይትሮጅን ደግሞ ለፕላንቶች እጅግ በጣም ጠቃሚ
ነው ይለናል ማለት ነው እንግዲህ ሶ እንግዲህ ናይትሮጅን ይሄንን ነው የሚመስለው 78% ባይ ቮሊዩም ይዟል ማለት ነው ለኛ ለእንስሳቶች እና ለእጽዋቶች እጅግ በጣም አስፈላጊ ነው ዳይሬክትሊ አንጠቀመው እንስሳ እጽዋቶች በናይትሬት ፎርም እና በአሞኒያ ፎርም ሲያገኙት እንስሳቶች ደግሞ ከእጽዋቱን በመመገብ ሊያገኙት ይችላሉ እንጂ ዳይሬክትሊ ናይትሮጅንን ፍሮም ዘ ኤር መጠቀም እንደማንችል ነው የነገረን አሁን ደግሞ ምን አለ ፎስፈረስ የተባለ ነን ሜታሊክ ኤሌመንት አለን ማለት ነው ፎስፈረስ ኦከራንሱን እንስኪ Phosphorus represented by capital P ነው represent የሚያደርገው it is attractive element reactive element which does not occur fairly in nature reactive በመሆኑ በተፈጥሮ ብቻውን አይገኝም ማለት ነው it occurs mainly in the form of phosphate mineral በፎስፌት ፎርም ይገኛል the principal source of phosphorus is phosphate rock ወይም እንለዋለን ground rock phosphate እንለዋለን ማለት ነው principal or ወይም principal source ዋና መገኛው ማለት ነው የፎስፈረስ ምንድነው ፎስፌት ሮክ አለታማ ነው ኦኬ which contain phosphate mainly in the form of እንደምታው calcium phosphate ነው ያዘው ሶ ይሄ የፕሪንሲፓል ኦር ነው ለማን ለፎስፈረስ ማለት ነው phosphorus exists into allotropic form known as red phosphorus እና white phosphorus እንለዋለን አሎትሮፒክ ምንድነው አሎትሮፕ ምንድነው ቀደም ላይ ስለ ካርበን ሶስት አሎትሮፖች አሉት ብለናል አንድ ኬሚካል ኤሌመንት በተለያዩ ኮምፓውንዶች የሚገኙበት ግን ምን መሆን አለበት in the same physical state መሆን አለበት ወይ ሶሊድ ወይ ሊኩዊድ ወይ ጋዝ ሊሆን ይችላል ስለዚህ in the same physical state በተለያየ ኬሚካል ፎርም መገኘቱ ምን እንለዋለን አሎትሮፕ እንለዋለን ይሄንን ትርጉሙን ካርበን ላይ ያለላችሁ እዛ ላይ በደንብ ማየት ትችላላችሁ ማለት ነው ኤኒዌይስ ፎስፈረስ ልክ እንደ ካርበን 3 ነው ያለው ፎስፈረስ ደግሞ 2 አሎትሮፒክ አሉት ያ ደግሞ ሬድ ፎስፈረስ እና ምን እንለዋለን ዋይት ፎስፈረስ እንለዋለን ማለት ነው so they have different fundamental structural unit አላቸው the two allotropic differ appreciably in their property red phosphorus for example is less reactive than white phosphorus reactiveness ስናወዳድር ደግሞ ወይም ባጭሩ ኬሚካል ፕሮፐርቲው ማለት ነው ምንድነው የሚለን less reactive ነው ሬዱን ስናየው ማለት ነው white ደግሞ more reactive than red phosphorus ማለት ነው if a white phosphorus is left exposed to it it bursts into flame ኦኬ እሳት ነገር ይፈጥራል ያ ማለት ከኦክሲጅን ጋር በቀላሉ ምን ይላል ማለት ነው ሪአክሽን ይፈጥራል ማለት ነው እንግዲህ ዋይቱ ማለት ሞር አክቲቭ ነው phosphorus of it is reactive with oxygen white phosphorus is stored under water እንግዲህ በኦክሲጅን ጋር ወይም ኦክሲጅን ታገኘ ሪአክሽን ስለሚፈጥር ስቶር የሚደረገው ምንድነው ከውሃ ውስጥ ነው ከስር ማለት ነው ኦኬ ከዚህ ቀደም ላይ ልክ ስለምን ስናወራ እንደሆነ አራሳውት እንጂ የሆነ ኤሌመንትን ስናስቀምጥ ምን አድርገን ነው ሶዲየም እና ፖታሺየም ስናስቀምጥ አስታውሱ ሶዲየም እና ፖታሺየም ስናስቀምጥ በቀላሉ ሪአክቲቭ ስለሆነና ከኦክሲጅን ጋር ሪአክት ሊፈጥር ስለሚችል ምንድነው የምናደርገው የሚለን ከላይ በሆነ ግላስ ወይም ፕላስቲክ ነገር አስቀምጠን ከላይ ምን እናደርግበታለን ይለናል ኬሮሲን ወይም ቶለን የሚባል ሊኩዊድ ከላይ እናደርጋለን ማለት ነው ያ ማለት ከኦክሲጅን ጋር እንዳይገናኝ ማለት ነው like that ይሄም white phosphorus እንዴት ነው የሚደረገው አንደር ዋተር ውስጥ ነው የሚቀመጠው ከኦክሲጅን ጋር ተገናኘ ምን ይፈጥራል በቀላሉ ሪአክሽን ይፈጥርና የሆነ ፍሌም ነገር ይፈጠራል ማለት ነው በርን ይሆናል ማለት ነው white phosphorus is soluble in carbon disulfide በቤንዚን ኢቴን ኦኬ በእነዚህ ነገሮች ምን ይሆናል soluble ነው white phosphorus exists in the form of P4 molecule ወይም P4 ነው phosphorus molecule ማለት ነው በዚህ ፎርም እናገኘዋለን ማለት ነው white phosphorus ስለዚህ በእነዚህ ነገሮች ምን ይላል soluble ነው ማለት ነው ግን በውሃ insoluble ስለሆነ በውሃ ስር እናስቀምጠዋለን ማለት ነው ኦኬ when white phosphorus is heated about 300 degrees centigrade in the presence of air it transformed into red phosphorus እንግዲህ red phosphorus እና white phosphorus
ኢንተርቻንጅ ወይም ትራንስፈር ለማድረግ አንዱን ወደ አንዱ ስፔሻሊ ዋይቱን ወደ ሬዱ እንዲቀየር ከፈለግን ምንድነው የምናደርገው 300 ዲግሪ ሴንቲግሬድ ላይ ኤክስፖዝ ማድረግ ወይም ማጋለጥ ነው። ከዛ ወደ ሬድ ይቀየራል። እግረ መንገዴን ምናልባት ይዙ ላይ ካለ ጠቀሜታው ላይ ሊገልጽ ይችላል። ከሌለም ነግራችሁ ነው የሚሆነው። there are a large quantity of phosphorus compound which are used in agriculture and chemical industry ለአግሪካልቸራል እና ለኬሚካል ኢንዱስትሪ እንጠቀምበታለን ፎስፈረስን። እንግዲህ some of these compounds are phosphoric acid አለን two important oxygen of phosphorus የሚባሉት ደግሞ እነዚህ ናቸው። ኦኬ P4O6 እና P4O10 የሚባሉ ኦክሳይዶች አሉን። ፎስፋይን አለን ያ ማለት PH3 ማለት ነው። እንዲሁም ፎስፌትስ and ኦርጋኖፎስፈረስ የሚባልም አለ። ኦርጋኖፎስፈረስ ኮምፓውንድስ የሚላለ ማለት ነው። ስለዚህ ፎስፈረስ በእነዚህ ኮምፓውንዶች ይገኛል ማለት ነው። ሶ ጠቀሜታውን እዚህ ላይ አንድ ጠቀሜታ ነግራችኋል ያልኩት ምንድነው ፎስፈረስ ምናልባት ሬድ ፎስፈረስ የሚለው ይመስለኛል። ክብሪታችን ላይ ክብሪት ስንጭር ቀዩ አለ፣ ግራና ቀኝ አለ ክብሪት ጠርዝ ላይ እሱ ፎስፈረስ ነው። ያ ማለት ሁለቱ ፎስፈረሶች ፍትጊያ ሲፈጥሩ ወይም በምንድነው የሚባለው በፍሪክሽን እሳት ይፈጠራል። አሁን በክብሪት ስቲክ የክብሪቱን ሳይዶች ሁለቱን ሳይዶች ስናፋትገው ነው እሳት የሚሰጠናል። ኤኒዌይስ ማች ወይም ክብሪት የሚሰራው ከፎስፈረስ ስፔሻሊ ከሬድ ፎስፈረስ እንደሆነ መንገዳችሁን እንድታውቁ ፈልጋለሁ ማለት ነው። ኔክስት ያለው ኤሌመንታችን ወይም ነን ሜታሊክ ኤሌመንት ምንድነው? ኦክሲጅን ነው። ኦክሲጅን ልክ እንደሌሎች ኦክራንስ አለው። ፍሪ ኦክሲጅን ኤግዚስት ኢን ዘ ኤር እንግዲህ 20% 21% የሚደርሰው ባይ ቮሊዩም ምንድነው ብለናል? ኦክሲጅን ነው። 78ን ናይትሮጅን ይዞታል። 21%ን ኦክሲጅን ነው ያዘው። ናይትሮጅን is far more abundant than oxygen ብለን አይተናል በቮሊዩም ስለሚበልጠው ማለት ነው። but situation is reversed in the earth's solid crust ይለናል። nitrogen compound occur only in trace amount in the crust but source of oxygen are so numerous that oxygen is the most abundant element ይለናል። እንግዲህ ምንም እንኳን ባይ ቮሊዩም ናይትሮጅን ቢሆን በርዝ ክረስት ላይ ግን በሶርስ ብዛት ማን ይበልጣል ማለት ነው? ኦክሲጅን ይበልጣል ማለት ነው በአበንዳንት። nearly half of the mass of the earth's crust consists of oxygen in a combined state in the form of water ማለት ነው። እንግዲህ ኦክሲጅን H2O ነው አይደል የውሃ እዛ ውስጥም በከፍተኛ ሁኔታ ይገኛል ማለት ነው። አሁን የመሬት 2/3 የሚደርሰው ክፍል ውሃማ ነው። ውሃ ማለት H2Oን ይዟል ማለት ነው። ስለዚህ የውሃማ ሆነ ማለት ኦክሲጅን ያን ያክል አማውንት አለ ማለት ነው። እንግዲህ በዋተር ውስጥ ማለት ነው። ሶ በምን ፎርም ይገኛል ማለት ነው? በዋተር ይገኛል፣ በሲሊኬት and many metallic and non-metallic oxides and in the form of salt ላይም ይገኛል ማለት ነው። እንግዲህ ኦክሲጅን the main reason for this difference in the nitrogen gas is rather inert and oxygen gas is quite reactive እንግዲህ ምንድነው በእነዚህ ኮምፓውንዶች ውስጥ ኦክሲጅን መገኘቱ ምን ስለሆነ ነው? ኦክሲጅን is more reactive than nitrogen ናይትሮጅን ግን inreactive ወይም inert ስለሆነ በኮምፓውንድ ፎርም አይገኝም፣ ፍሪሊ ነው የሚገኘው። ኦክሲጅን ግን በሁለቱም ይገኛል፣ ፍሪም ይገኛል በኮምፓውንድ ፎርም ለምሳሌ በዋተር ላይ በሲሊኬት ላይ እና በብዙ ኦክሳይዶች ላይ ይገኛል። ኦኬ በፍሪ ፎርም አሁን እየተነፈስን ያለ ነው አየር ራሱ ምንድነው? ኦክሲጅን forms compounds with all elements except lighter noble gas ከኖብል ጋዞች በስተቀር ኦኬ ያ ማለት ብራይት ጫፍ ላይ ያሉት እንትኖች ማለት ነው። ከነዚህ ኤሌመንቶች በስተቀር ማንኛውም እንትን ጋራ ስለዚህ ከኖብል ጋዞች ጋር ሪአክት ማድረግ አይችሉም። ኖብል ጋዝ ማለት ምንድነው ብለናል? ራይት ጫፍ ላይ ያሉ ኤሌመንቶች ናቸው እና ሂሊየም፣ ኒየን፣ አርገን ምናምን የሚባሉ ናቸው። ኢን አዲሽን ዳት ደግሞ ኖብል ሜታልስ የሚባሉ አሉ። ኖብል ሜታል የሚባሉት ማለት ኬሚካል ሪአክሽን የማያደርጉ ለምሳሌ ጎልድ አለ፣ ሲልቨር እና ፕላቲኒየም ከነዚህ ጋርም አት ኖርማል ኮንዲሽን ሪአክሽን መፍጠር አይችልም ማለት ነው ኦክሲጅን። ሶ two allotropes of oxygen are known ልክ እንደ ፎስፈረስ ለምሳሌ ሬድ ፎስፈረስ እና ዋይት ፎስፈረስ እንዳልነው ለካርበን ደግሞ
ምን ብለናል? ሶስት ነገሮች ግራፋይት፣ ዳያመንድ እና ፍሎረንስ ብለን እንደጠራ ነው ሁላ ኦክሲጅንም ምን አለው? ሁለት የሚደርሱ ኦክሲጅን አሎትሮፖች አሉ ማለት ነው። ዘሳር ኦክሲጅን አለ፣ ኦዞን አለ። እንደምታውቁት ኦክሲጅን ሞለኪውል እና የኦዞን ሞለኪውል አለን እዚህ ላይ O2 እና O3 እነዚህ የምንድነው የኦክሲጅን አሎትሮፕ ናቸው። ኦዞን occurs naturally in an upper atmosphere where it acts as protecting blanket shielding the Earth's biosphere from ultraviolet rays. Okay, ozone is less stable than oxygen. አሁን ኦዞንን ከኦክሲጅን ጋር ስናወዳድረው less stable ነው። ያ ማለት ለኬሚካል ሪአክሽን ከኦክሲጅን በላይ ፈጣን ነው ማለት ነው። እንግዲህ ለምን እንደሚያገለግለው ኦዞን ልክ እንደ ላየር ነው። ከፀሐይ የሚመጣውን አልትራቫዮሌት ሬይ በመከላከል ደረጃና መሬት ከፍተኛ የሆነ ሙቀት እንዳታገኝ ወይም ከልክ በላይ እንዳትሆን እየተከላከለ ያለ ላየር which is called ozone layer ወይም O3 እንለዋለን። ይሄ O3 እንግዲህ የኦክሲጅን ምን ነው ማለት ነው? አንዱ አሎትሮፕ ነው ማለት ነው። O2 ደግሞ ሌላኛው አሎትሮፕ ነው ማለት ነው። So oxygen can be prepared by using electrical energy. Electrical energy ተጠቅመን oxygen produce ማድረግ እንችላለን። ያ ማለት electrolysis እንለዋለን። The process by which electric energy is used to produce chemical energy is known as electrolysis እንለዋለን። electrolysis ማለት እንግዲህ እዚህ ላይ ዋተር አለ in the liquid form ከዛ ወደ ምን መበተን ማለት ነው? ወደ ኦክሲጅን እና ወደ ሃይድሮጅን መበተን መቻል ማለት ነው። So ምን እንለዋለን? ይሄን electrolysis እንለዋለን። So by using electrolysis reaction we can prepare oxygen easily ማለት ነው። ጠቀሜታውን ስናይ oxygen can be used in the production of steel and some metals. Most commercial produced oxygen is used in convert iron into steel. አሁን የተመረተውን አይረን እንግዲህ ከፒግ አይረን ነው እየተጣራ የሚመጣው ከሱ ደግሞ ወደ ስቲል ለመቀየር ምን እንጠቀማለን ይለናል? ኦክሲጅን እንጠቀማለን ማለት ነው። with acetylene in the oxidizing flame oxygen can be used for welding and cutting metals. ስለዚህ እንግዲህ ይሄ ምንድነው የሚያገለግለው? ኦክሲዳይዚንግ ፍሌም የሚያገለግለው ለዌልዲንግ ነው። ሶ ዌልዲንግን በምንጠቀምበት ጊዜ ወይም ካቲንግን በምንጠቀምበት ጊዜ ኦክሲጅን እጅግ በጣም አስፈላጊ ነው ማለት ነው። ሌላኛው ደግሞ to support life as an aid to breathe where natural supply of oxygen is insufficient. For example, in a high altitude flying or climbing in air and space travel and in the submarine and marine. ባጭሩ ምንድነው? ለመተንፈስ ማለት ነው። ለመተንፈስ እጅግ በጣም አስፈላጊ ነው ማለት ነው ኦክሲጅን። ሌላው as a bleach agent for pulp and paper in the production of oxygen containing compound and in biological treatment of wastewaterን ትሪት ስናደርግ ወይም የተበላሸ ውሃን እንደገና ስንጠግን ስናስተካክል ወይም ደግሞ ኦክሲጅን ኮንቴኒንግ ኮምፓውንዶችን ስናመርት ኦኬ ፔፐር ስናመርት በተለያዩ ማኑፋክቸሪንግ ስለዚህ በዚህ እንጠቀምበታለን ማለት ነው። ፋይናሊ ሮኬት uses liquid oxygen to burn fuel and launch the rocket. ሮኬት እንግዲህ ደግሞ ወደ ስፔስ የሚለቀቅ ነው። እሱን በምንለቅበት ጊዜ ወይም በምንተኮስበት ጊዜ ምን እንጠቀማለን? ኦክሲጅን እንጠቀማለን። ኦክሲጅን የሚያስፈልገው ለምንድነው? ላውንች ለማድረግ ወይም ለመተኮስ ነው ማለት ነው ሮኬትን። ስለዚህ እነዚህ የኦክሲጅን ጠቀሜታዎች ናቸው ማለት ነው። and next ሰልፈርን ነው የምናየው። ሰልፈር እንግዲህ ኦከራንሱን ስናይ ሰልፈር belongs to ግሩፕ 6 ላይ ነው የሚገኘው ሜን ግሩፕ ላይ ማለት ነው of the periodic tableችን ላይ ግሩፕ 6 ላይ የሚገኝ ኤሌመንት which is called sulfur ነው ማለት ነው። It is widely distributed in nature. It occurs both in free elemental state and combined state. So sulfur በሁለቱም ስቴት ነው የሚገኘው in nature ዝም ብሎ ናቹራሊ ብቻውን ይገኛል ማለት ነው። in addition to that combined ሆኖም in the compound form ይገኛል ማለት ነው። ሶ ሰልፈርን በምን እናገኘዋለን? ኤሌመንታል ስቴት ይገኛል፣ ኮምፓውንድ ፎርም ይገኛል ማለት ነው። ኤሌመንታል ሰርፌስ sulfur exists in molecule form as S8 እንግዲህ S8 በሚል ሞለኪውል ይገኛል ማለት ነው። ኤሌመንታል የሚለው ሰልፈር ብቻው
Major source of sulfur is underground deposit elemental surface አሁን መሬት ውስጥ ዲፖዚት የተደረገ የሰልፈር ኮምፓውንዶች አሉ በዛ ፎርም እናገኘዋለን sulfur occurs in the form of compound mainly as sulfide and sulfate በሚባሉ ኮምፓውንዶችን ውስጥ ይገኛል ማለት ነው It is found in many minerals and ores such as iron, pyrite ላይ ይገኛል ጋላና የሚባል ኮምፓውንድ ላይ ይገኛል ሳይናባር የሚባል ላይ ይገኛል ዚንክ ብሌንድ የሚባል ነገር ላይ ይገኛል ጂፕሰም ውስጥ ይገኛል ኦኬ ኢፕሰም ሳልት ላይ ይገኛል and in mineral spring and other water ይገኛል ማለት ነው ሶ በእነዚህ ኮምፓውንዶች as a compound form ሲገኝ S8 ደግሞ elemental form ሆኖ እናገኘዋለን ማለት ነው እንግዲህ ሰልፈር It is found uncombined in some volcanic region for example Afar region in Ethiopia in በምን ፎርም ይገኛል ማለት ነው uncombined form ያ ማለት elemental form ሆኖ ማለት ነው Sulfur deposits are found in Dalol located in the Denkali depression ወይም Afar region in the northeast Ethiopia ማለት ነው በኢትዮጵያ በሰሜን ምስራቅ አካባቢ ያለ ደንካሊ የሚባል ቦታ አለ ማለት ነው እዛ አካባቢ ላይ ሰልፈር ዲፖዝ ነው እናገኘዋለን ማለት ነው ኤሌመንታል ፎርም ማለት ነው ኦኬ So in an area subject to highest average temperature on the planet ይህም ቦታ እግረ መንገዳችሁን በምድራችን ላይ ዝቅተኛ የሚባለው ቦታ ነው በጣም ዝቅተኛ የሚባለውና ሃይ ቴምፕሬቸር ያለበት ቦታ ዳሎል ይባላል የሚገኘው በኢትዮጵያ አፋር ክልል ውስጥ የሚገኝ ቦታ ነው ማለት ነው ወይ ብዙ ጊዜ ቮልካኒክ ኢራፕሽን አለ እዛ አካባቢ ላይ So a native sulfur is deposited reported in a sediment of Denkali depression sulfur occur in coal petrol and natural gas በዚህ ፎርም ይገኛል ማለት ነው sulfur is a component of living cell እንግዲህ living cell ላይ ይገኛል sulfur and sulfur sometimes occur in a bright yellow layer on the top of the earth ከለሩ ምን አይነት ነው የሆነ ደመቅ ያለ ቢጫማ ከለር ነው ያለው ማለት ነው ዝም ብሎ in the earth crust ልናገኘው እንችላለን ነው የሚለን ማለት ነው okay so Sulfur exists in 3 allotropic form በ3 allotropic form አለ ኦክሲጅን ነው በሁለት ነበር ያገኘነው የምን ኦዞን እና ኦክሲጅን ያ ማለት O3 እና O2 ብለን ነበር ያገኘነው ልክ እንደዛ ሁላ ሰልፈር ደግሞ በስንት አገኘነው ማለት ነው በ3 አገኘነው ማለት ነው ከዚህ ቀደም በ3 ያገኘነው ማንን ነበር ካርበን በምን በግራፋይት በዳይመንድ እና በፍሎረንስ ነበር ያገኘነው አሁን ደግሞ ሰልፈርን ልክ እንደ ካርበን በ3 ፎርም አገኘነው ያ ማለት በ3 አሎትሮፒኮች አገኘነው ማለት ነው ያ ምን ይባላል Rhombic sulfur monoclinic sulfur እና plastic sulfur የሚባሉ አሎትሮፒኮች አሉት ማለት ነው Rhombic sulfur is a yellow translucent crystal ያ ማለት ብርሃን ማስተላለፍ የሚችል ማለት ነው ጠጣር ነገር ኦኬ ቢጫማ ሆኖ ብርሃን ትራንስፈር የሚያደርግ form which is called rhombic sulfur እንለዋለን it is the most stable forms of sulfur at room temperature stable ሆነ ማለት ለኬሚካል ሪአክሽን የተጋለጠ አይደለም ማለት ነው ወይም ናቹራሊ ምንድነው ማለት ነው inactive ነው ማለት ነው if rhombic sulfur is heated until it melts and then cooled it is converted to monoclinic sulfur ኦኬ ምንድነው የምናደርገው ሮምቢክ ሰልፈርን ሂት ስናደርገው ሂት ካደረግን በኋላ ሜልት እናደርገዋለን ዜን ኮልድ ስናደርገው ወደ ምን ይቀየራል ወደ ሞኖክሊኒክ ይቀየራል ማለት ነው ስለዚህ ሮምቢክ ሰልፈርን ወደ ሞኖክሊኒክ ሰልፈር ለመቀየር የምንጠቀማቸው ስቴፖች የመጀመሪያው ሜልት ማድረግ ነው ማለት ሂት አድርገን ሜልት ማድረግ ከዛ በኋላ ኩል እናደርገዋለን ከዛ ወደ ይቀየርልናል ወደ ሞኖክሊኒክ ሰልፈር ትራንስፈር ይሆናል ወይም ይቀየራል ማለት ነው ሞኖክሊኒክ ሰልፈር ደግሞ is amber crystal ነው ይሄ ደግሞ okay when sulfur is heated about 200 degrees centigrade and then poured into a cold water አሁን ሰልፈርን ልክ በ200 ዲግሪ ሴንቲግሬድ ያክል ሙቀት ብናስመታው ወይም ለ200 ዲግሪ ሴንቲግሬድ ሙቀት ብናጋልጠው ልክ እንደ ውሃ ምን ይሆናል መፍሰስ ይጀምራል ማለት ነው ኦኬ so a red brown rubbery material is called plastic sulfur is obtained ይሆናል ማለት ነው አሁን ሰልፈር አለ ሰልፈርን በ200 ዲግሪ ሴንቲግሬድ ብናስመታው ወደ ምን ይቀየራል ወደ ፕላስቲክ ሰልፈር አሁን ፕላስቲክንም ሞኖክሊኒክንም ሮምቢክንም አየን ማለት ነው ባጭሩ
ሶስቱም ክርስቲያንና አሎትሮፖች በቀጥታ ከአንዱ ወደ አንዱ ትራንስፈር እንዴት እንደሚደረግ በቀላሉ ማየት ቻልን ማለት ነው። ሰልፈር must have been well known an ancient people. ኦኬ ሰልፈር አሁን የአዲስ ግኝት አይደለም፣ በጣም የድሮ ብዙ ጊዜ ሲታወቅ የነበረ ኤሌመንት ነው። but ancient people certainly did not think about sulfur the way of modern chemists do. so በአንሸንት ጊዜ ግን ያን ያክል እውቅና ቢሰጠውም ጥቅሙም አልታወቀም ነበረ ነው የሚለን። ኤንድ መጨረሻ ላይ ያለው በዚህ ቶፒክ ውስጥ ዩዝን እንመለከታለን ማለት ነው፣ የሰልፈርን ጠቀሜታ። ሰልፈር is used in textile, rubber products such as tires and boats. ኦኬ ቴክስቸር እንግዲህ ጨርቃ ጨርቅ ላይ እንጠቀመዋለን። ራበር ወይም ፕላስቲክ ነገሮችን ለማምረት እንዲሁም ጎማ ለማምረት ሰልፈር እጅግ በጣም ጠቃሚ ነው ማለት ነው። ዴይሊ ሃውስሆልድ ፕሮዳክትስ such as detergent, paint, paper and carpet እንግዲህ እነዚህ ምንድናቸው? ዴይሊ የምንጠቀማቸው ቤታችን ውስጥ የምንጠቀማቸው ለምሳሌ እንደ ኦሞ ወይም ከሳሙና ጋር የተገናኘ ማለት ነው። ቀለምን ለመስራት፣ ፔፐር ወረቀቶችን ለመስራት እንዲሁም የወለል ንጣፎችን ለመስራት ሰልፈር እጅግ በጣም ጠቀሜታ አለው ይለናል ማለት ነው። ሰልፈር is also used in the manufacturing of matches, insecticide, fungicide and gunpowder. ኦኬ ሰልፈር ለምን ይጠቅማል? ገን ፓውደር ወይም ከዊፐን ጋር ከጦር መሳሪያ ጋር የተገናኘ እሱን ለማምረት፣ ኢንሴክሳይድ ወይም ለጸረ ተባይ መድኃኒትነት እንዲሁም ለክብሪት ማምረቻነት ሰልፈርን እንጠቀምበታለን ይለናል። it is also used in many life saving medicine የተለያዩ ሜዲሲኖችን ለመስራትም ጠቀሜታ ላይ ይውላል ማለት ነው። ሰልፈር has found applications in manufacturing of skin ointment or drug ማለት ነው። ስለዚህ በሜዲሲን በኩል ይታወቃል ሰልፈር፣ ድራጎችን በመስራት ይታወቃል ማለት ነው። ስለዚህ በአጠቃላይ ለላይፋችን እጅግ በጣም ኢምፖርታንት የሆነ ነን ሜታሊክ ኤሌመንት ነው ማለት ነው። so it is the minor constituent of fat, body fluid and skeletal mineral ይለናል። so sulfur is used in the vulcanization of natural rubber. vulcanization ማለት ምንድነው? is a process of hardening rubber by heating natural rubber in the presence of sulfur. ኦኬ ሰልፈርን በመጠቀም vulcanization ፕሮሰስን እናካሄዳለን። vulcanization ፕሮሰስ ማለት ደግሞ ሃርድ የሆነ ራበርን ምን ማድረግ ወደ ናቹራል ራበር መቀየር መቻል ማለት ነው። ናቹራል ራበርን ሂት በማድረግ ወደ ሃርደን ራበር መቀየር መቻል ማለት ነው። ኦኬ ስለዚህ ለዚህ ይጠቅመናል ማለት ነው ሰልፈር። የመጨረሻው ቶፒካችን ዩዝ ኦፍ ኮመን ኮምፓውንድ ኦፍ ነን ሜታልስ የሚባል ርዕስ አለ። እሱን ርዕስ አይተን ይህን ቶፒክ እንጨርሳለን ወይም ይህን ዩኒት እንጨርሳለን ማለት ነው። the number of non-metal compound contribute a great deal to the economic development of the country. They are used in manufacturing medicine, fertilizer, building material and other important materials. ኦኬ እነዚህን ሁሉ ለማምረት መድኃኒቶችን፣ ድራግ ሊሆን ይችላል ወይም ፈርቲላይዘር ማዳበሪያዎችን ወይም የቢልዲንግ ማቴሪያሎችን ለማምረት እና ሜታሎች እጅግ በጣም ብዙ ጥቅም ያላቸው ማለት ነው። እንግዲህ ከነዚህ ሜታሎች መካከል ኦልሞስት ወደ ስንት የሚደርሱ ወደ 5 የሚደርሱ ኮምፓውንዶች ተጠቅሰዋል ማለት ነው። ለምሳሌ ምን ይላል? ካርበን ዳይሳልፋይድ ይላል is flammable volatile liquid that is a good solvent for sulfur, bromine, iodine, fat and oil. ስለዚህ እነዚህን ሶልቭ ለማድረግ እንጠቀምበታለን ይላል ካርበን ዳይሳልፋይድን ማለት ነው። ኦኬ ሌላ ደግሞ ካርበን ቴትራክሎራይድ የሚባል ነገር አለ። has been extensively used as a solvent, dry cleaning agent and fire extinguisher. ይሄ ደግሞ ለእሳት ማጥፊያነት የምንጠቀመው ነው። አይታችሁ ከሆነ ትላልቅ ህንጻዎች ላይ የሆነ በሩ አካባቢ ላይ የእሳት ማጥፊያ ተቀመጣል። እዛ ውስጥ ምን አለ? ካርበን ቴትራክሎራይድ አለ ማለት ነው። ያለ ምንድነው የሚያገለግለው? እሳትን ለማጥፋት እንጠቀምበታለን ማለት ነው። salt of sulfuric acid are also known as sulfate ይባላል የሰልፈሪክ አሲድ። so sulfates have many important uses. calcium sulfate ወይም hydrate የሚባለው also known as gypsum የሚባል ነው። ይሄ እንግዲህ የኮምፓውንድ የምታው gypsum ነው። gypsum is the primary material used for wallboard in the construction industry. እንግዲህ gypsum
በኮንስትራክሽን ኢንዱስትሪ ወይም በግንባታው ዘርፍ ውስጥ እጅግ በጣም ከፍተኛ የሆነ ጠቀሜታ ያለው ኮምፓውንድ ነው ይለናል ማለት ነው። ቀጥሎ አልሙኒየም ሳልፌት is used in water treatment and purifying the water by removing suspended material። እንግዲህ የተበላሸ ውሃን ለማጣራት ወይም ውሃን ትሪት በምናደርግበት ጊዜ አልሙኒየም ሳልፌት የተባለ ነን ሜታሊክ ኮምፓውንድ ጥቅም ላይ እናውልና እንጠቀምበታለን። በመጨረሻም ካልሲየም ካርባይድ or a binary compound ነው። ይሄ የካርበን ባይናሪ ኮምፓውንድ ነው። is a covalent solid reagent that can be transported and then generate the gaseous fuel acetylene simply by adding water ማለት ነው። ስለዚህ acetylene ደግሞ is used in oxyacetylene flame for welding ለዌልዲንግ ይጠቅመናል ይለናል እዚህ ላይ። እንዳጠቃላይ እንግዲህ ይሄ ዩኒት ይሄንን ይመስላል ማለት ነው። እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ አሁንም ላይክ፣ ሰብስክራይብ እንዲሁም በየጊዜው የምለቃቸው ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደወል ምልክቷን በመጫን ቤተሰብ እንዲሆኑ አሳስባለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።